ዝቋለ ወረደ ጽጽቃሃት ሜል ንግንዝ ግንዝ ጓጦ ባምቦ ዝዋቁድ እንቂዝ ችንንስ ጽጽቃሃት ሜ ዘውቅ ጽባጥ ዊክትው ሊንጋሽ ከጽጫዋል ታምረ ስቁረትስ ንግንዝ ግንዝ ጓጦ አቁዙ ግዘተድም አግሮ ዝግዛን ዋቀኖድ አሩሸጥድ ዋቅረ ዊንኩም ዝቋለ ወረዳ አቁዝመ ቅብረ ጽፈሽ ግንድም ሃት ሜል ንግንዝ ግንዝ ጓጦ አንቁጽባ አቁዙ ባምቦድ እንቅቀ ህብርድ አሩሸተ ጻበናን ሰራሻን ዋቀኖድም እቀ ህብርድ ባምቦ ዝዋቅርጦ ሸውዛ አሩሸኖ ቸለወዝ የእግዘኖ ዝዋቅ ምርሳስ የዋቀኖድ አርቀስኩ ሳምራይት ግርማይ ቆሽተ ተሚዝረጽ አይርኩጅ ሀዚዙ ግዘድ ቆሻውን ተራንደ እጥርቃል ሀት ምጥድም ሊግዝጋውን ተርንቀቁ ሀት ምጥድ ሊግዝጋውን ተርንቀ አንድ ቆሽ ንቅሰቅ ሲሩ ፍርታን ተሚስንቀቁ ወይትንገድም ምንቅ ወረጢስ ሊግዝጋው ተርቅ ሀት ምጥኩም እንዛ ግስም ዝቋለ ወረደ ስስከ ሀትመ ላይሸኒ ጽጽቀ ሀትመ ዝቋለ ወረደ ይዙ አይነተ ሀትመ ቀሲል ሽረፍ ሰወርንን ምትርጊ ስርኩጭ አቅሽም ግና ሀትመ ሸንስልከው ሲሩ ፍርታንደ ጦሾክ ወረዝ ችንግታቻል ይረይም እዛ ሲሩ ፍርታን አቅስም ንንዝ ንንዝ ጎጦ ባምቦ ዛቁድ ቃሶ ተድመ ውስነ ተዴን ወረደ ይዙ ቀህብርድ ሰወርንን ምትጥቁጠጉኝ ዋቅራንጥ ስላውድ ጦሾ አቅዙ ችምርስት የቸንቀቄን ዋቃንድ ከህብርድ አቅዙ ችክሴ ዝገልታ ሸንዋቅነት ስስከ ሀትሜ ጽበት አታክሊ ደመቀስመ አትፈንታው አብርሃም ዊክትንኩ ኢና ይሰልስ ሲርን ጻፍን አልሰንኩንን ጽሳሽን ይል ይቀረ ንሀትሜ ንቅዚረን ዝብረ ንቃልና ንድ በተለይ ንጠረስ ኬርመ ሲናሻ ስስከ ላይ ምንጭ ዘ ቀዳመ ወደ ይቀረ ደዋል ድመግል ጫመ እንስሰ ድመግስ ንዚሞ አጀር ድመግስ ጻፈ ድግልየን ኒየ ቃረሽ ሰብ ሳይል ድንዚሽ ሰብ ዝሮዝሮ ያው ህብረተሰብ ሰብ ያው ህክምና ዛንገን ሪንት ጸበዮም ጭር እኔ እንት ዝሮ ዝሮ ክሰደንተ ቃልሽቲዮም ነን ህዚ ኢና ቀድመ ቆንድመ ገነ ምንም ሀርዘን ሽምኝ ሀርዝ ወረሰ ዘን ለስቅተርን ቀዳም ወደ ጨረ እና ያው እንግልት ነጽቦድ በጣም ችግስ ነጽቦድ ሶተር ግንዝ ኒያቆ ህዝብ ነጽቦድ ምን ሶተር ግንዝ ኒያቆ ህዝብ ልግን አቁዙ ችግስ ተባንጎስ ኢና ካርቴል ናቁዙ ዝርጋቴ ላ ካርቴል ተወሽቲ ዮንቅታ ጅውነ ዴኒን ንምና ስጊ ግዝም ንወዳ እኔንም ነን ዚንወድ ነን ጫራ ቃንሰቀው የርበዙ ቃርሙ ዚንወድ እየቆሸ ያው ቲረር ችምሻውን ግረበዝ ክመ ግሪን ኩኑም አቁና ይስመ ፈርመልኩን ታ በንሞ ትክነት ዘናስ ዌርት ሀየሰናስም ጣቅሞ ገበችን እየቁም ግን ሽም ውዝ ብቸ ግን አቁ ሀጡዝካ ሀትሜኒያ አቁ ችመር ችምር ብችን ዲነ አልስመኒ እማንቶ ሰራሽታን ወይም ከዝብሪ ነግርግለች ነው ዋዩ ውርምኮ ንቅሰኩም ተንዙ ዋቅራት ሌንስ ዋልጣ ምረሰርት ካት መሸንቱ ግበር ጁኔል ንግንዝ ግን አቅዙ በአንቦጥ ዋኖች ያልሽም አቅዙ ግዘተድ ግን አግሮ ዝግዛን ዋቀኖ ዝምላሰን እቀህብርድ ንታቅሚስ ኒየ ኪፍል ንዋቀንድ ጋልጸ ጉድጓች ስስከ ካት መይ ጽበተ አጥላሁን ብርሃኑ ናይ ችምኩን ችምሽ ቆጣሪ ዲን ዋቀ ሀስሽ ዋቀና ሊመቡተ ላውዲን ማን ቆጣሪ ናቅዛ እንድ ላውዲን ትበጡን ይጀርም ሚንድ ሲገለ ነሽመፍ ሚንድ ዋልበለ ነሽመፍ ሜንቃ ዳንድ ልጅ ቀዳም አንድ ያው አምሳ አምሳ ወይንም ቁረሽ ቁረሽ ቀዳማን አርፌዝ ቸረ ቁዱ ይጥቁማ ይዜር ግን ይናን ጎይን ቀዳን አንድ ዳው ጀሪክል ዋቀ ሀስ ሸዋቀ ዋቀ ሜር ፊጣ ይኩን ይዜር ወይስም ይሄ ክት ቀዳረነ ይማ ይና ይቆ ቀዳነው ጅነ ወይን ምግብ ቤት ብዝ ነው ጅነ ዝቋለ ወረደ አቁልመ ቅብር ሽንጽፈሽ ግን ዝዲ ቆተ አት አለም ታደሰ ይውነ ዊሰይ ዝነድም ስዝቀ ሀትመ ጽባጥስ ንቅዘ ቁምተን ዝጉይታን ተረው አቅዙ አቅረድክሰና አሰራሽ ተውሰቢስ ሊስ ጨዋልጠ በጅታ አምሬስ ሀትመቱ ቀህብር ባምቦዙ አቋሩ ሸተጻበኖች ያልሸንገድ ጋልጽንኩ አታለም ጻያጻይስም ሊንሽ ዋልጠ በጅት አምሬዝ ንንዝ ንንዝ ጎጦ ቋቁዙ ባምቦንድ እግዘተድ ቆሻየነድ ቀብርደ ነታሯሩሽ እንድ ሩዝን ጠጡሽ ዋቃነዱ ጉንኩ ተሮንሽ ላንጠ በጅት አምሬዝም ሀትሜል አቁዙ ባምቦጡ ዮንግንጤል ችንርስትኔ ደድሰናስ ካሌ ጻይ ሰራሽ ተንዋቃንገድም ጋልጽንኩ ሊቆ አምሬል ሻኮነፍን አንተ ኪሎ ሜትር ዘርገ ዊተይውን ኬሬዝ ነድቅ በታን ሚረል ባምቦዙ ቋቁ አርሽት ጣበኖ ሰራሽ ቤነት ነው ለነናቆድ እንዲያውም ይናዊ ተጋኒ ዘይ ነው አፍ ጆ ሲንንስ ለግለሰብ ደረጃ ሸገዛን ጣቅም ሽን መታች ሻቆይ ዘማንጓል ቢስም ዋልጥሩን ላንጥረን ችግሩ አፈል ይችላል አርፈል ይነ ከፍ ይብለ ቆቁ ይፍኑ ዳ ወይንን ተፈሪ ዝግዛትም ያንደ ቀዳሰው እንግዲ ነው አው ቃል አቆ ቢሮ ዝለመስል ቆጣሪ ቋጥረ ቢለብ ለታውን ቆጣሪ ነን ለብራት ቆጣሪ አከራዩ አንተና አቆ ቆጣሪ ነው ቀዳሰው ይችላል ነው ኢና ክሊክ ላይ ነው ግን እግሬ ተረጨ ለጥፎ ሊመሻ ቀጀሪ ክላውል ቀዳመ ቢላ ኪት ምን ይንሽ ዋልጥረን ቁርሻ ይከላል ቢሪስ ላፎርና ቁርሻ ነው ምን ዲቋም ላይ ቻቆራ ዋልጥ ተከብር ነው ቢሉ ምን ምናቁ ነው ለኔ ታቆራ ዋልጥ ነው ተሮ ይንላዝ ላንተርም ሊንኩንም ይልኝ ተባምሬስ እንደ ዶላንስ አቁዱም እ ለይት ቆሽ ካብርዲን ያባቢላ ሊቆ አምሬስ ቆሽ ሲዮ ካልስና ወላ ካብሪ ይያቁ ያ ወስለ ካይ ተቋበላ እሱ ተራሽ ነው ወይ ኸምራ በሄረ ሰይ ሰናቁም ነይ ነርዚ ቃወነ ዝዲ ቆታ ዘውና አብርሃም አሰፋን ታጋብስ በሄረ ሰይ ሰን ዝጋል ንንስ ግን ባምቦዞ አቁ ተምዞ ንቅዞ ካት ምጽብን አድርጉኝ ተሮ አምሬስ ክልሊዙ መንግስ ፍጅ ቃብርድ ነው ጽብቅ ትክሰን ትክሰነውዝመ አቁዙ ትንግር
ስትነደድ ሰናስ ሰራሽ ተማቀንገድም አርቀሰንኩ ወንድ የነቴን ካውንት ጦርነት ይዩ ከየው ገበ ጫገሽቴን ዝቦዳ ሆይ ዝይዝ የነቴ አፍሩን ፐርሰንት ይዩ ሰራሽ ጽሙይና ባሆይ ሲበሙሉ ድበር ዲታክሽን ኩን የነቴ ከየት ተቋመንኩ ላትን ዋርድና ወይን ነው ላ ሚሊየን አፍሩን ሚሊየን ዞርና ኮሚ ለርና ኮሚሊየን አርስ ጫሽ ተቸለቀ የነቴ ክልልጁ ተግባብሽን ኮነ መንገድ ክረምሻው ፕሮጀክትን በውግ ጫርስና ንዝ ወዲ ቆሽ አዲሰን ክረም ነው የነው ውስጥ ለፓርትነር ተነጋገርሽን ጫርሽን ኩን የነቴ ሻሬቱ በልድ ብለው ትዝ ኪብርዘና አስቸልሰው ቃውሳ 10000 የተጻበነው ጻግብጂ ወረደ ባህርዝማ ቱሪዝም ጽፈሽ እንደ አርቀሶ ሻደይ የናዲግ ዝማ የናለውን ትዝ የወቃ ውሃ ሰብዝ በህራ ሰንተግዝ ኪብርሽ ታቀነው ጋልሽ ተፎ ደጀን ታምሩ አቤ ለፊርሜል ሻደይ ለ ቃሳ ተጡለ ተጥሯ ሻደይ ወይ ህምረቲዝ እብሎ ተስኪብር ሾ ባህል ዝቋርደንቲዝ ላውዲንግ ናሃትቹዋል ተስኪር ምልኪብር ሾ ሻደይ ትበልም ንተረተር እንደ ክርስትና ሃይማኖት ጅግ ጻጻይሽ ተዋቀኖድ ቺተቺታ ቁሰን ሃንደረርስ ኖማንቲንግ እኩነ ዙህና ዘነይ ዙ ግሬዝ ንገን ጊተው ሻደይ ትበልም ጻግብ ጅግ ወረደይ ዝነን እብሎ ተስኪብር ዘን አንስ ጽጎን ዝመው ሸብልድ ተሚሰው ቃውሳስ ቺትጻብናዊን ሻደይ የነት ወይ ህምረቱ ጋልጅ ተነ ይናውት ነይ ዙ ቅሌን የነውዝ ሰናይት ኪሮስ መዳዊት ጥላንሱ ይትንኩም ቻደይነት አቁን ዝዋርደን የውነዝ ነጻነ ይዋርደን አምሬ ዲንቲ ተትረ ምርት ቆሽ አምሬ ስተረነሳ አሁን ቺንተር ጭንቀና ዲክተር ጣብቅነ ኩጉት ክንያት ድማ አቁን ዝዋርደን ይሄን ግራራን ስጋ አምሬ ስተርተን ጣብቅነ ኩን መጉለም ጣብነንኩስ ጣመጅነንኩስ እኔ ተጻረ ሊኖር ነክሬ ሉነንኩስ መቀረዝነንኩስ አጽወድም ጣርቀድም ጣብነንኩስ አስተርሽነኩ ወይ ትኩዝ ሻደይ ይና አሁን ትነዲና ሎን ትነዲ የተጋልጻነ በልየ ንቅዞዝም ቁን ሚቁዝ ጋለሽ ተናቀን ግሪሽም ጉልቁድም ቺተቺቶ መታቀምቱ ፈን ጻያቁ አምረድክ ሻዴ ስተሚሰው ቃውሳስሽ ተጻበቁ አቀኖድ ጋልጸቁል ሻዴ ትቋርደጥ ግልቁድም ቁንድም በልስ ቺንገርጉ ይጣቀኖ ዲን ጋልጽንኦድ ይነጻም ትጂክ ሻዴት በልሽ አቆትል ጃዲሽን የንኪ ብርዝኖ ህፃናትን ወጣተን እናተንሽትን ህፃናተን ለሙተ ህፃናተን ይዙ ባርቅ ዛ ሲርማንቁስ ወጣተን ለሚኖጣተን ይዙ ሲርናንቁስ እናተን ለሚናተን አ ሲርማንቁስ ከብርዝ ነው ሁን ጉልቁ ይዙ ወደ ኔስ ሎዲየንም ጣልጣን መቃጥር ዘይ ሻዴ ምጻይና ሃየኖ ያው ቆለጫ ቆ ወጣት ዲን ቆሽ ሻዴ ተረንደ ጻምረት ደም ዘኑ ግሬ ሻደ ይናዝ ወቅት ህዚዝ ጭቅናስ ኸዮ በልየ ጻገብጅ ወረደ ባህል ዝመ ቱሪዝም ጽፈሽ ንዙ ዲቆተ አትዋኛው ደባሽ ንታጋቢዝ ሻደቱ በልም እንቅ ወረደ ይዙ ዲብራን ዝመ ቀበልያንዝ እብለውትስ ኪብርዘናንስ ተሚሰው ቃውሳስ ሽትር ጻብነን ጋልጽንኩ ዝቦጉ ይኖሪን ሻደት ኪብርዘናንስ ንቅዞቆ ችክሰት ወይኑ ንጻይ ጻይሽቶ ታቁም ግሪሽም እዳይ ችግረን ዛትካ ተቋቁምሽን ቸልሾ ቢቁትዝ ኪብርዘናንስ ሚኩረን ኩኑ ንጭ ግን ያው ሊነሽክጽ ቃልጣምረስ ፖርቲስ ጻብሽቶ ሻደይዙ ዝግጅት ለይት ትግን ለቀነዘ ንዝቦ ግዲቁስ ነኩ በለኒ ስካ ከፊው ጥና ካክሾዝ ሊቁጣና ደምዝና ሁኔ ጻግብጂ ወረደ ተነዝም ያው ቀድመ ዝግጅተን ዛታ ያው ሰራሽ ነው እንቺን ሽኖ ለነቲ ሻደይና ዲክተዝ መሂና ለውን ትዝ የውቃዋ ሐለይዝ በህረክ ሳይሰን ተግዝ ኪብር ዘናንስ ሐልጅ ተኖድ ባህልዝ መቱሪዝም ቃወነ ይዙ ደርግብ ሸተዲ ቆተ አጣም ተው ገላስ ይክትንኩም እንዝም በንዞ ቃውስ 10 ሽቱ ሰብድ ሰራሽ ነው አቀነት ሚሪንኩም በዞን ደረጃ ባሉ መከበር አለበት የሚለው ወሳኔ ያርባል ከዛ ባሻገር ለእያንዳንዱ ወረዳ ኃላፊዎች ይሄን ባህል እንደማክበር እንዳለበትና በዞን ደረጃም እንደከመከበር ከተማ አስተዳደሩ ሁሉም ጋር እስከ ጎጥ ድረስ መከበር እንዳለበት ካለፉት አመታት በተሻለ መንገድ ይሄንን የጋራ አድርገን ሁሉም ወረዳዎች አሁን በጀት አብዛኞቹ እያጸደቁ ወደ ምልመላ ገብቷል ወይ ህምረ በህረቂ ሳይሰን ሳቁታት ሜል እብሎትስኪ ብርሾ ሻዴቱ በሊዝም ወይ ህምረ ተኹርሸት እዝመ ወይ ተቀናቲዝ አብኖዙ ጭንናል ስንኩ አይላለ አንተ ሰፋለ ባ አይላለ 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 አይላለ